ሰላም እንደምን አላችሁ? የአስረኛ ክፍል ፊዚክስ ዩኒት 2 ዩኒፎርምሊ አክሰለሬትድ ሞሽን የሚለው ዩኒታችን ነው። በዚህ ቪዲዮ ደግሞ የዩኒቱን የመጀመሪያ ክፍል እየተማርን እንቆያለን ማለት ነው። እናንተም ታዲያ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። አብራችሁ ይቆዩ። መልካም ቆይታ። ኦኬ እንግዲህ እንደምታዩት ዩኒፎርምሊ አክሰለሬትድ ሞሽን ይለናል። here we have an introduction መግቢያ አለን። እንደ መግቢያ in grade 9 you have learned the uniform motion occur when an object moves at a steady speed in a straight line። እንግዲህ በዘጠነኛ ክፍል ፊዚክስ ላይ እንደተማርነው ስለ ዩኒፎርም ሞሽን አይተናል፣ ወይም motion in a straight line ማለት ነው። ኦኬ motion in a straight line most moving object however do not display uniform motion። እንግዲህ አንዳንዴ ሁሌም ሞሽኑ በሙሉ ዩኒፎርም ነው ማለት አይደለም። ኦኬ አንዳንድ ሞሽኖች ስፒድ አፕ ሊያደርጉ ይችላሉ፣ አንዳንዶች ስሎ ዳውን ሊያደርጉ ይችላሉ ማለት ነው። ስለዚህ ስፒድ አፕ እና ስሎ ዳውን የሚያደርግ ከሆነ ምን ይሆናል ማለት ነው? ዩኒፎርም አይሆንም ማለት ነው። any change in an object speed or direction or both means that its motion is not uniform። ምን እያለ ነው እንግዲህ እዚህ ጋር የሆነ ኦብጀክት ሙቭ እያደረገ ስፒዱ ቼንጅ የሚያደርግ ከሆነ ወይም ዳይሬክሽኑ ቼንጅ የሚያደርግ ከሆነ ወይም ሁለቱም ቼንጅ የሚያደርግ ከሆነ ያ ኦብጀክት ሞሽኑ ዩኒፎርም አይደለም እያለኝ ነው። this non-uniform motion or changing velocity is called accelerated motion። አይታችኋል? this non-uniform ማለት ስፒድ አፕ የሚያደርግ ወይም ስሎ ዳውን የሚያደርግ ሊሆን ይችላል፣ ኦር ዳይሬክሽኑ ቼንጅ የሚያደርግ ሊሆን ይችላል፣ ወይም ባጭሩ ቬሎሲቲውን ቼንጅ የሚያደርግ ከሆነ accelerated motion እንለዋለን። a car ride in a city at rush hour during which the car must stop, speed up, slow down and turn corner is an obvious example of accelerated motion። ለምሳሌ በከተማ ውስጥ እየበረረች ያለች አንድ መኪና የሆነ ሰዓት ላይ ስፒዷ በጣም ሊፈጥን ይችላል፣ የሆነ ሰዓት ደግሞ በጣም ሊቀንስ ይችላል። አንዳንዴ ደግሞ ምን ሊሆን ይችላል? ተርን ደ ኮርነር ሲል አቅጣጫውን ሊቀይር ይችላል፣ ወይም ዳይሬክሽን ቼንጅ ሊያደርግ ይችላል። እንደዚህ አይነት ሁኔታዎች የሚፈጠሩ ከሆነ አክሰለሬትድ ሞሽን ነው ማለት ነው። in this unit you will learn about uniformly accelerated motion። በዚህ ዩኒት ውስጥ እንግዲህ የምንማረው ዩኒፎርምሊ አክሰለሬትድ ሞሽን ይሆናል። ግን ምን አይነት አክሰለሬትድ ሞሽን? ዩኒፎርምሊ አክሰለሬት የሚያደርግ ሞሽን እንማራለን ይለናል ማለት ነው ጋይስ። ኦኬ የዛሬው ቶፒካችን እንግዲህ position and displacement የሚል ይሆናል ማለት ነው። what is position and what is displacement in detail እናያለን። የመጀመሪያው position ነው። position ስለዚህ እዚህ ጋር position ምንድን ነው? position the most important idea when studying motion is you have to know where you are። ስለ ሞሽን እንግዲህ ስንመማር ወይም ስለ ሞሽን ስናጠና በጣም ጠቃሚ የሚባለው ሐሳብ ምንድነው? የት እንዳላችሁ ማወቅ ነው፣ ወይም ሎኬሽናችሁ መገኛችሁ የት እንደሆነ ማወቅ። the word position describes your location where you are። እንግዲህ position የምንለው መገኛ ቦታ ማለት ነው። however saying that you are here is meaningless and you have to specify your position relative to unknown reference point። እንግዲህ ፖዚሽን ስለ ሞሽን ስናጠና በጣም ጠቃሚ ነገር ነው፣ ወይም ሎኬሽን ማለት ነው። ሎኬሽናችሁን ወይም ፖዚሽናችሁን የሆነ አካል ቢጠይቃችሁ እዚህ ጋር ነኝ ልትሉ ትችላላችሁ፣ ኦር you are here ልትል ትችላለህ። ግን is meaningless። ለምሳሌ የት ነህ ስባል እኔ እዚህ ነኝ ብል ትርጉም የለውም፣ የት እንዳለው አይታወቅም። እዚህ ነኝ ስል እዚህ የት? ኦኬ ስለዚህ ሪፈረንስ ፖይንት ያስፈልገዋል፣ የሆነ ታዋቂ ቦታ ያስፈልጋል ማለት ነው ያለውበትን የሚጠቁም። ለምሳሌ if you are 2 meters from the doorway inside your classroom then your reference point is the door። ለምሳሌ ክላስ ውስጥ ሆናችሁ ከበሩ 2 ሜትር ያክል ርቄ እገኛለሁ ስትሉ በሩ ሪፈረንስ ፍሬም ነው። ኦኬ reference frame ነው። this defines your position inside the classroom። ክላስሩም ውስጥ ሆናችሁ
እምኑ ጋር እንዳላችሁ ፖዚሽናችሁን ይነግራችኋል ማለት ነው። Note that you need a reference point or the door and the direction inside to define your location. እንግዲህ inside the classroom ካላችሁ በኋላ 2 ሜትር away from the doorway ነው ያላችኋል። አንደኛ ዳይሬክሽኑ ኢንሳይድ ነው ከክላስሩሙ ውስጥ ኦኬ። ሁለተኛ ደግሞ ከዶሩ በምን ያክል ርቀት? በ2 ሜትር ርቀት። ስለዚህ ሪፈረንስ ፖይንታችሁ ዳይሬክሽናችሁ በቀላሉ ታወቀ። ያ ማለት ሎኬሽናችሁ ግልጽ ሆነ ማለት ነው። A frame of reference or reference frame is a reference point which serves as the origin for the coordinate system. እንግዲህ ፍሬም ኦፍ ሪፈረንስ ወይም ሪፈረንስ ፍሬም ሁለቱ አንድ አይነት ናቸው። ምንድን ነው? ኢትስ አ ሪፈረንስ ፖይንት። እንደምን ነው የሚያገለግለን ካላችሁ እንደ ኦሪጂን። ለምሳሌ በኮኦርዲኔት ሲስተም ማትማቲክስ ላይ ግቡና ኮኦርዲኔት ሲስተም አለ ኤክስ ዋይ ፕሌን ላይ ዴን ኦሪጂናችን 0,0 ነው። ወደ ሂሳብ ልመልሳችሁና ልክ እንደዛ ሁሉ ፍሬም ኦፍ ሪፈረንስ ወይም ሪፈረንስ ፍሬም በፊዚክስ ወይም ስለ ሞሽን እያወራን ባለበት ሰዓት ልክ እንደ ኦሪጂን ነው የሚያገለግለው፣ እንደ መነሻ ማለት ነው። The coordinate system can be up or down, inside or outside, left or right ሊሆን ይችላል። ያ ማለት ሪፈረንስ ፍሬም ለምሳሌ ቅድሙ ዶር ዋይ ከሆነ ከዶሩ ውጭ ወይም ውስጥ ነው፣ በሌፍት በኩል በራይት በኩል 2 ሜትር ርቀት 3 ሜትር ርቀት ልንል እንችላለን። For example, a boy is standing inside a train pulling out of a station. You are standing on the ground watching a train moving from the left to right. To you, it looks as if the boy is moving from left to right. However, the boy is at rest relative to the train. Okay? አሁን እዚህ ጋር ተመልከቱ ይሄን አረፍተ ነገር። ለምሳሌ a boy standing inside a train pulling out of a station. ያ ማለት ትሬን ውስጥ የገባ አንድ ልጅ አለ ውስጥ ላይ ማለት ነው። You are standing on the ground watching the train moving from left to right. እኛ ደግሞ ከትሬኑ ውጭ ሆነን ትሬኑ ሲንቀሳቀስ እያየን ነው። ከየት ወዴት? ከግራ ወደ ቀኝ እየሄደ ነው። To you, it looks as if the boy is moving from left to right. አሁን በእኛ እይታ ልጁ እየተንቀሳቀሰ ነው ብለን ነው የምናስበው። ከትሬኑ አንጻር ስናየው ግን the boy is at rest. ወይም ልክ እናንተ መኪና ውስጥ ናችሁ፣ ከመኪናው አንጻር ስትታዩ እየተንቀሳቀሳችሁ አይደለም። ከመኪና ውጭ ሆናችሁ ደግሞ ከግራውንዱ አንጻር ወይም ከመሬቱ አንጻር ስናያችሁ ግን ወይም ስትታዩ እየተንቀሳቀሳችሁ ነው ማለት ነው። ስለዚህ ሪፈረንስ ፍሬም በጣም ወሳኝ ነገር ነው ስለ ሞሽን ስናወራ ምንለው ለዚህ ነው። ስለዚህ ይህን ያክል ካል ፖዚሽን ሲምፕሊ ምንድን ነው? A position is a measurement of location with a reference to an origin. Okay? ስለዚህ ፖዚሽን ማለት a measurement of location ሎኬሽንን የምንለካበት መንገድ ነው አለ። ሬፈረንሳችንን ግን ምን በማድረግ ኦሪጂን በማድረግ ማለት ነው። ኦኬ ኦሪጂናችን ምንድነው? ሪፈረንስ ፍሬም ወይም ፍሬም ኦፍ ሪፈረንሳችን እንደ ኦሪጂን በመጠቀም የሆነ ሎኬሽን ሜዠር ለማድረግ ይጠቅመናል ማለት ነው ፖዚሽን። Position can therefore be negative or positive. The symbol is used to indicate the position. Position has a unit of a length, for example, centimeter, meter or kilometer. እንግዲህ ፖዚሽን ኔጌቲቭ ሊሆን ይችላል፣ ፖዚቲቭ ሊሆን ይችላል። ፖዚሽን ማለት ነው። ያ ማለት ፖዚቲቭ ኔጌቲቭ የምንልበት እንግዲህ ዲፔንዲንግ ኦን ዘ ዳይሬክሽን ማለት ነው። ሲምቦሉ ኤስ ነው። በአጭሩ ስለ ፖዚሽን ስናወራ እዚህ ላይ ስለ ዲስታንስ እያወራን ነው። አሁን ቅድም ላይ 2 ሜትር away from the doorway ስንል 2 ሜትር ርቀት is a distance ሪፕሬዘንት የሚደረገው በኤስ ነው። ሜዠር የሚደረገው በሴንቲሜትር በሜትር ኦር በኪሎ ሜትር ሊለካ ይችላል። So when we say position we are just dealing with distance ስለ ዲስታንስ እያወራን።
Depending on what reference point you choose, you can say that the school is 300 meters from Kamal's house, with Kamal's house as a reference frame or point or region. እንግዲህ የሆነን ትምህርት ቤት ርቀቱ 300 ሜትር ነው። ከየት ተነስቶ? ከከማል ቤት ጀምሮ ስንለካው 300 ሜትር ነው አለ። ኦኬ ስለዚህ 300 ሜትር ነው ያልነው it is the position or the distance and Kamal house ምንለው ደግሞ ሪፈረንስ ፖይንት ወይም ኦሪጂናችን መነሻችን ነው ማለት ነው። ግልጽ ነው። ስለዚህ በዛው ወይ ፖዚሽንን ተረዱልኛላችሁ ማለት ነው። ሁለተኛው ሐሳብ ደግሞ ዲስፕሌስመንት ነው። ዲስፕሌስመንት ቀደም ስለ ዲስታንስ ወይም ስለ ፖዚሽን አውርተናል። አሁን ደግሞ ስለ ዲስፕሌስመንት You know that distance is the total length of the path taken in going from the initial position S initial to the final position. እንግዲህ ዲስታንስ ማለት ከሆነ መነሻ ያ ማለት ከኤስ ኖት ተነስተን እስከ ፋይናል ፖዚሽናችን ድረስ የምናደርገው ጉዞ ነው ወይም ቶታል ሌንግዝ ነው ማለት ነው። ዲስታንስ ኢዝ ስኬላር። ስኬላር ማለት has no direction ማለት ነው። ማግኒቲዩድ እና ዩኒት ብቻ ያለው ማለት ነው። but the difference between initial and final position vectors of the body is called the displacement. ከመነሻው እስከ መድረሻው ያለው the shortest distance ወይም ዲፈረንሱ ቬክተር ነው። የሆነ ዳይሬክሽን አለው፣ ማግኒቲዩድ አለው። ምን እንለዋለን? እሱን ዲስፕሌስመንት እንለዋለን። Basically, displacement is the shortest distance between the two positions and has a certain direction. አይታችኋል? ዲስፕሌስመንት ስንል እንግዲህ shortest way ነው ወይም shortest distance ነው between two position። ያ ማለት በኢኒሻል ፖዚሽኑ እና በፋይናሉ ፖዚሽኑ መካከል ያለው shortest way ወይም አጭሩ መንገድ ዲስፕሌስመንት እንለዋለን። እንዲሁም certain direction አለው ወይም የሆነ አቅጣጫ አለው። Thus, a displacement is a vector quantity. ስለዚህ ዲስፕሌስመንት ቬክተር ኳንቲቲ ነው and ፖዚሽን ወይም ዲስታንስ ደግሞ ስኬላር ኳንቲቲ ነው ማለት ነው። Distance is the length of dashed line while displacement is the straight line distance from the starting point to the end point. በአጭሩ ዲስፕሌስመንት ስትሬት ላይን ነው እና ሾርተስት ዋይ ነው። ዲስታንስ ግን ቶታል ሌንግዝ ነው ማለት ነው። እዚህ ጋር አዩት። ለምሳሌ ስታርቲንግ ፖይንት አለ፣ ፊኒሽ ፖይንት አለ ወይም ኢኒሻል ፖዚሽን እና ፋይናል ፖዚሽን ማለት ነው። ስለዚህ ዲስታንስ ማለት ወይም ፖዚሽን የምንለው ከዚህ ተነስተን በዳሽድ ወይም በብሮክን ላይን የተሰመረው ነው። ልክ የምታዩት ዝግዛጉ ዲስታንስ ነው። ዲስፕሌስመንት የምንለው ግን የሾርተስት ዋይ ስትሬት ላይኑ ነው። ኦኬ ስትሬት ላይኑ እንደምታዩት ዳይሬክሽን አለው። ከዚህ ከነስቶ ወደዚህ ነው የሚሄደው ዳይሬክሽኑ ማለት ነው። ይሄኛው ግን የምታዩት ወደ ላይ ሄደ ስንለው ወደ ታች ከዛ ተመልሶ ስለዚህ ሰርቴን ዳይሬክሽን የለውም ማለት ነው። ስለዚህ you can understand the difference between position and displacement in this way. If the initial position S0 from which an object moves to the second position S in a particular frame of reference, then the displacement change in S can be written as change in S which is equals to S minus S0. That means final position minus initial position አድርገን መስራት እንችላለን ማለት ነው ቼንጁን። In order to answer exercise 2.1 ከስር የተቀመጠ ኤክሰርሳይዝ አለ። Consider the motion of an object moving along a straight path. The object starts its journey from O, which is treated as its reference point as shown in the figure. Let A, B, and C represent the positions of the object at different instants. ኦኬ እዚህ ጋር እንግዲህ እንደምታዩት ኦ መነሻው ነው። ከኦ ተነስቶ ዲስታንሱን በኪሎ ሜትር ይዩት 5 10 15 20 25 እያለ
በየ5 ኪሎ ሜትር ርቀት ተቀምጧል። ስለዚህ ፖዚሽን ሲ፣ ፖዚሽን ቢ እና ፖዚሽን ኤ አለ። ከዛ ኤክሰርሳይሱ የት አለ? ኦኬ ኤክሰርሳይዝ 2.2 ነው የሚታየኝ እዚህ ጋር የሚለው ደግሞ እዚህ ላይ ኤክሰርሳይዝ 2.1ን ለመስራት ነው የሚለው። ኤክሰርሳይዝ 2.1 ማለት ይሄ ነው። Suppose you sitting on the chair and watching TV. Could this be an example of the displacement or position ይላል። እንግዲህ ወንበር ላይ ተቀምጠን ቲቪ እያየን ነው። Could this be an example of displacement or position? አሁን ይህ ፖዚሽን ነው የምንለው ወይስ ዲስፕሌስመንት እንለዋለን? እንግዲህ ይህንን ዲስፕሌስመንት ነው የምንችለው፣ ምክንያቱም የሆነ ቦታ ተቀምጠናል ወንበሩ ጋር፣ ከዛ ቲቪውን እያየን ነው። እንግዲህ በእኛና በቲቪው መካከል ያለው ርቀት አለ። ኦኬ ያለው ርቀት አለ። ሶ ዳይሬክሽን አለው። እይታችን ከአይናችን ወደ ቲቪው ነው አይደል? ስትሬት የሆነ ላይን ነው ያለው። ስትሬት የሆነ የተወላገደ ምናምን አይደል? ሶ ዲስታንሱ አለ ከኛ እስከ ቲቪው ያለው ሜዠርመንቱ፣ ዳይሬክሽኑ አለ ከአይናችን ወደ ቲቪው፣ ዴን ስትሬት ላይን ነው። ስለዚህ ምን ፈጠረልን? ዲስፕሌስመንት ፈጠረልን ማለት ነው። ኦኬ ስለዚህ እዚህ ጋር ፖዚሽን ኦፍ አን ኦብጀክት ኦን ስትሬት ላይን ፓዝ ይላል። ከኦ ተነስተን እስከ ሲ ያለው ለምሳሌ ፋይናሉ ማይነስ ኢኒሻሉ ስንል 25 ሲቀነስ 0 25 ኪሎ ሜትር፣ ከኦ እስከ ቢ ደግሞ 35፣ ከኦ እስከ ኤ ደግሞ 60 ኪሎ ሜትር እያል ማወቅ እንችላለን ማለት ነው። From motion of the object from O to A, the distance covered is 60 km and the magnitude of the displacement is 60 km. During its motion from O to A and back to B, the distance covered is 60 km plus 25, which is 85 km. አሁን ከኦ ተነስቶ ኤ ላይ ደርሶ ቢ ላይ ለመመለስ ምን ያክል እንደፈጀበት ነው? 60 ኪሎ ሜትር ሲደመር 25 ኪሎ ሜትር which is 85 ኪሎ ሜትር ሆነ ማለት ነው። While the magnitude of the displacement 60 km minus 25 km which is 35 km. Thus the magnitude of the displacement is 35 km is not equal to the path of the length is 85 km. እዚህ ጋር ተመልከቱ እንድትረዱልኝ ፈልገው ከኦ ተነስቶ ኤ ላይ ደረሰ። ከኤ ተመልሶ ቢ ላይ ለመድረስ 85 ኪሎ ሜትር ያክል ተጉዟል። ይህ ዲስታንስ ነው። ከኦ ተነስቶ ኤ ላይ ደርሶ መልሶ ቢ ላይ ለመድረስ ዲስፕሌስመንቱን ስሩ ቢባል ከኦ እስከ ቢ ነው ሄደው። በቃ ግልጽ ነው። ሾርተስት ዌዩ ማለት ነው። አሁን ከኦ ተነስቶ ኤ ላይ ደርሶ ቢ ላይ ምን ያክል እንደተጓዘ አስቡት። ዙሪያ ጥምጥም ነው። ግን ዋና የተጓዘው ሾርተስት ዌዩ ከኦ እስከ ቢ 35 ኪሎ ሜትር ነው። ይሄ ዲስፕሌስመንት ይባላል። 60 ሲደመር 25 ብለን የምንሰራው ደግሞ ዲስታንስ ነው። ኦኬ ስለዚህ እዚህ ውስጥ የተቀመጡት ሐሳቦች በሙሉ ይህን ነገር ለማብራራት የተቀመጡ ናቸው ማለት ነው። ለምሳሌ እዚህ ጋር የተቀመጠው ከኦ ተነስቶ ኤ ደረሰና ከኤ ተነስቶ ኦ ላይ ተመለሰ። አጠቃላይ የተጓዘው ጉዞ 60 ኪሎ ሜትር ሲደመር 60 120 ኪሎ ሜትር ተጉዟል። ዲስፕሌስመንት ውስጥ ከተባለ ዜሮ ነው። ምክንያቱም ከኦ ተነስቶ ኤ ደርሶ መልሶ ኦ ላይ ደረሰ ማለት የትም አልሄደም፣ ተመልሶ መጥቶ እዛው ተቀምጧል ማለት ነው። ኦኬ now let us do an example. እስኪ ምሳሌ እንስራ። A person walks 70 meter east and then 30 meter west. Find the displacement. አሁን የሆነ ሰው 70 ሜትር ወደ ምስራቅ ከሄደ በኋላ 30 ሜትር ወደ ምዕራብ ተመለሰ። ዲስፕሌስመንቱ ምን ያክል ነው? 70 ሲቀነስ 30 ማለት ነው 40። ኦኬ ግልጽ እኮ ነው። አሁን ይኸው 70 ሄደ ተመልሶ 30። ስለዚህ ከዚህ ተነስቶ እስከዚህ ብቻ ነው የተጓዘ እንደማለት ነው። ይሄኛው ትርፍ ነው፣ ድካም ነው። ስለዚህ 40 ተጉዟል። ያ ማለት ፋይናሉ ሲቀነስ ኢኒሻሉ ነው የምንለው 70 ሲቀነስ 30 which is 40 ሜትር to the east ሄዷል ማለት ነው። ኦኬ ስለዚህ
A displacement is only 40 meter since the person is now only 40 meter from the starting point, but the total distance traveled is 100 ሜትር። ቶታል የተጓዘው ግን ምን ያክል ነው? 100 ሜትር ነው ዲስታንስ ከቨሩ። ምክንያቱም መጀመሪያ 70 ተጓዘ ከዛ 30 ተመለሰ። ስለዚህ 70 ሲደመር 30 100 ኪሎ ሜትር ተጉዟል። ዲስፕሌስመንቱ ግን ፋይናል ማይነስ ኢኒሻል ስለሆነ ዳት ኢዝ 70 ሲቀነስ 30 ብለን 40 ኪሎ ሜትር ያክል 40 ሜትር ያክል እንደተጓዘ አድርገን እንቆጥራለን ማለት ነው። ስለዚህ ሰመራይዝ ስናርገው ኬ ኮንሰፕቶች አሉን እዚህ ጋር። ኬ ኮንሰፕቱ ፖዚሽን ምንድነው ስንል is a measure of location, a measure of location with a reference to an origin. ኦኬ ዲፋይን አድርጉ ከተባለ ምንድነው የምንለው? a measure of location with the reference frame to what? to an origin ነው የምንለው ማለት ነው። distances, distance is the actual path that is traveled by the moving body or the total path or the total length that is traveled by a moving body ብለን ዲፋይን እናደርጋለን። አንዳንዴ ፖዚሽን እና ዲስታንስ ተመሳሳይ ናቸው ማለት እንችላለን። and displacement is defined as it is a change of position final minus initial position. ኦኬ change of position or the shortest way ምናምን እያል ዲፋይን ማድረግ እንችላለን ማለት ነው። ሴክሽን ሰመሪ እንግዲህ እስካሁን የተማርነውን ነገር ሰመራይዝ እናድርገው። A description of a motion depends on the reference frame from which it is described. ስለዚህ ሞሽናችን ዲስክራይብ ለመደረግ በዋናነት ምን ያስፈልገናል? ሪፈረንስ ፍሬም ያስፈልገናል። A position is the location of an object compared to the reference frame ወይም point እንለዋለን። position. The distance an object moves is the length of the path along which it moves, or simply the total distance or the total path that an object moves ብለንም ዲፋይን ማድረግ እንደምንችል አይተናል። and displacement is the difference between the initial and the final position of an object ብለን እንረዳለን ማለት ነው። እንግዲህ ጋይስ የዛሬው ክላስ ይሄን ይመስል ነበር። ያልገባችሁና ክሊር ያልሆነ ነገር ካለ ኮሜንት ሴክሽን ላይ ማሳወቅ ትችላላችሁ። እንዲሁም የቴሌግራም ግሩፕ አለ ማለት ነው። እዚህ ዲስክሪፕሽን ቦክስ ላይ ያለ እሱ ጋር ጆይን አድርጋችሁ ጥያቄ መጠየቅ ትችላላችሁ ማለት ነው። በተረፈ ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በሚቀጥለው በፓርት 2 አቨሬጅ ቬሎሲቲ ኤንድ ኢንስታንታኒየስ ቬሎሲቲ በሚል ቶፒክ የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ሰላም።